የማክሰኞ ምሽት የፋና ዘጠና ጉዳዮችን በመከታተል ላይ የምትገኙ ተመልካቾች እንቀጥላለን። እንግዲህ ማምሻውን ብሄራዊ ምርጫ ቦርድ መግለጫ እየሰጠ ነው የሚገኘው። ስድስተኛውን ሀገራዊ ምርጫ በተያያዘ ጊዜያዊ ውጤቶችንም ይፋ አድርጓል። እንግዲህ አዎ፣ በዚሁ መርሃ ግብር ላይ የፖለቲካ ፓርቲዎች 160 የሚሆኑ የፖለቲካ ፓርቲዎች ከምርጫው ጋር በተያያዘ ቅሬታ ማቅረባቸው ተጠቅሷል። እንዲሁም ጊዜያዊ ውጤቶች የሚገለጽባቸውን መስፈርቶችን በተመለከተም የቦርዱ ሰብሳቢ ብርቱካን ሚደቅሳ ማብራሪያ ሰጥተዋል። ይህንን ተከትሎም ደግሞ የተወሰኑ የምርጫ ክልሎች ጊዜያዊ ውጤቶች ናቸው ይፋ የተደረጉት። ስነ ስርዓቱን ሲከታተል የቆየው ባልደረባችን አላዛር ታደለ ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። አላዛር እንዴት አምሽተሃል? በአጠቃላይ እስቲ በመርሃ ግብሩ ላይ የተላለፉ መልእክቶች፣ የተነሱ ሀሳቦች ምን ነበሩ የሚሉትን ጠቅለል አድርግ አቅርብልን። አመሰግናለሁ ቆንጅትና ሰለሞን። የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛውን ሀገር አቀፍ የምርጫ ውጤት በዛሬው ዕለት ይፋ ማድረግ ጀምሯል። በዚሁ መሰረት የተወሰኑ የምርጫ ክልሎችን ውጤት ዛሬ ይፋ አድርጓል። ከኦሮሚያ ክልልና ከአማራ ክልል ነው ቦርዱ ይፋ ያደረገው። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በዋናነት የኢትዮጵያ ብሔራዊ ምርጫ ቦርድ በጥቅሉ ከ942 ከምርጫ ክልሎች የተረጋገጠ ውጤት እንዲደርሰው እንደሚጠበቅ አስታውቀዋል። እስካሁን ባለው ሂደትም ከ618 አካባቢ እንደደረሰው ይፋ አድርጓል። ይህም በመቶኛ ሲሰላ ወደ 65 በመቶ አካባቢ ከሚጠበቃቸው ድምጾች መካከል ውስጥ ለቦርዱ ተረጋግጦ መድረሱን ይፋ አድርገዋል። ወደ 35 በመቶ አካባቢው ነው እስካሁን ድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ ከስድስተኛው ሀገር አቀፍ ምርጫ እስካሁን ድረስ ተረጋግጦ ሊቀርብለት ከሚገባ ድምጽ ውስጥ አልደረሰኝም ያለው መግለጫው እስከተሰጠበት ድረስ ባለው ግን በድምሩ ወደ 65 በመቶ አካባቢ እንደደረሰው ይፋ አድርገዋል። ከዚህ ጋር ተያይዞ ታዲያ የፖለቲካ ፓርቲዎች ያቀረቡባቸውን ቅሬታዎችንም ይፋ አድርጓል። ቦርዱ በጥቅል ወደ 160 አካባቢ የምርጫ ክልሎች ላይ ቅሬታዎች ስለመቅረባቸው ተነስቷል። በዚህም ወደ 30 አካባቢ ፓርቲዎች አቤቱታዎችን አቅርበዋል። ከነዚህ መካከል የግል እጩዎችም ማቅረባቸው ተነስቷል። የቅሬታ ካቀረቡት መካከል ገዢው ፓርቲ ብልጽግና የሚገኝበታል። እነኚህ ፓርቲዎች ታዲያ ያቀረቡባቸው ያነሷቸው አቤቱታዎችና ቅሬታዎች በቦርዱ እየተጣራ እንዳለ ተነስቷል። በዛሬው ዕለትም የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ከዚህ ጋር በተገናኘ ምክክር ስለማድረጉም ነው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ያነሱት። በዋናነት እስካሁን ባለው ሂደት ውስጥ ምን አይነት አቤቱታዎች ተነሱ የሚለውን እንኳን ለመመልከት ብናነሳ ወደ 160 የምርጫ ክልሎች ላይ ቀርቧል የተባሉት አቤቱታዎች መካከል አንዳንዶቹ በእጩዎች ላይ የማዋከብ መፈጸም ከዚያ ባለፈም ደግሞ የድምፅ አሰጣጥ ከተከናወነ በኋላ ሆን ተብሎ ወኪል በሌለበት ቆጠራ እንዲካሄድ ማድረግ፣ ወኪሎች፣ ታዛቢዎች እንዳይገቡ መደረግ፣ የዛቻ ማስፈራሪያ ደርሶብናል በሚል የቀረቡ አቤቱታዎች አሉ። እነኛ አቤቱታዎች ግን ለቦርዱ የቀረበበት መንገድ በዋናነት በስርዓቱ የተደራጀና ፈጣን ምላሽ ለመስጠት በሚያስችል መንገድ ካለመሆኑ ጋር ተያይዞ ቦርዱ ፈተና ገጥሞት እንደነበር አንስተዋል። የቦርዱ ውሳኔም ከነገ ከሰዓት ጀምሮ ባሉ 2-3 ቀናት ውስጥ አጠቃላይ ለቀረቡ አቤቱታዎችና ቅሬታዎች ምላሽ ለመስጠት እንደሚሰራ ተገልጿል። በህጉ መሰረት ግን በቦርዱ ውሳኔ የማይረካ ካለ ወደ ፍርድ ቤት እንደሚያመራ ይጠበቃል። እስከ ዛሬ ባለው አጠቃላይ ሂደቶችን ከገመገመ በኋላ ታዲያ ዛሬ ይፋ አድርጓል የምርጫ ውጤቶችን። የምርጫ ውጤቶችን ይፋ ያደረጉት የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ ናቸው። በዋናነትም በአማራ ክልልና በኦሮሚያ ክልል የተወሰኑ አካባቢዎችን ለክልል ምክር ቤት በዋናነት የቀረቡ ውጤቶችን ያነሱት እነኚህ የቆጠራ ስርዓቶች ምን ላይ መሰረት ያደረጉ ናቸው፣ በመሀል ያሉ ቅሬታዎችና የማዳመር ስርዓት ውስጥ ምን ይመስል ነበር የሚለውን ዝርዝር ሀሳቦችን አንስተው ነበር። በተለይም ደግሞ የክልል ምክር ቤት የሚደረገው እጩዎች ለድምፅ አሰጣጥ ሂደት ላይ አንድ መራጭ ከአንድ በላይ ለሆኑ ሰዎች ድምጽ የመስጠት ይችላል። ለህዝብ ተወካዮች ምክር ቤት ደግሞ አንድ ነው የሚሰጠው። በዚህ መሰረት በአንድ የምርጫ ክልል ውስጥ የሚገኘው ድምጽ ወይም ደግሞ በድምሩ የሚመጣው ድምጽ በክልል ምክር ቤት ላይ በአጠቃላይ አንድ ሰው ሊያገኘው የሚችለው በድምሩ በዚያ ምርጫ ክልል ውስጥ ዋጋ ካለው ድምጽ የበለጠ ሊሆን አይገባውም። በህዝብ ተወካዮች ምክር ቤት ሲሆን ደግሞ በጥቅሉ በዛ የምርጫ ክልል ውስጥ ዋጋ ያለው ድምጽ ተደምሮ ሌሎች ተፎካካሪዎች ያላቸው ከዚያ ሊበልጥ አይገባም። ነገር ግን አንዳንዴ የሚፈጠር የቁጥር ልዩነቶች ሊኖሩ ይችላሉ። የቁጥር ልዩነቶች ከአስር ካልበለጠ በአንድ ጣቢያ ላይ ማለት ነው፣ ከአስር ካልበለጠ ተቀባይነት እንደሚኖረው የፖሊሲ ውሳኔ የኢትዮጵያ ብሔራዊ ምርጫ ቦርድ ስለ ማሳለፉም የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አንስተዋል። በክልል ደረጃ ሲሆን ደግሞ በአንድ የምርጫ ክልል ውስጥ ያለው አጠቃላይ የምርጫ ጣቢያ ውስጥ ብዛት በአስር ተባዝቶ ከዚያ ካልበለጠ ተቀባይነት እንዲኖረው ይደረጋል ማለት ነው። ይህ የሚሆነው ግን በተፎካካሪ ፓርቲዎች መካከል ወይም ደግሞ ተፎካካሪዎች መካከል
ያለው የቁጥር ልዩነት ካለ ልዩነት ጋር እጅግ ተቀራራቢ ካልሆነ ነው። ተቀራራቢ ከሆነና ያ በጥቅል ውጤቱ ላይ ልዩነት የሚያመጣ ከሆነ ግን ተቀባይነት እንደማይኖረው ይፋ አድርገዋል። ከዛሬ ጀምሮ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ማድረጉን እንደሚገልጽና በምርጫ ቦርድ የማህበራዊ ትስስር ገጾችና የዌብሳይቱ ላይ እነኚህን ድምጾች ይፋ እያደረገ እየለጠፈ እንደሚዘልቅ የተቀጠረው የተገለጸው ቦርዱ በተሰጠው ኃላፊነትና ስልጣን መሰረት በአስር ቀናት ውስጥ ነው በአጠቃላይ ድምጾችን ደምሮ ይፋ እንደሚያደርግ የሚጠበቀው። ነገር ግን አንዳንድ አስገዳጅ ሁኔታዎች ከገጠሙት እስከ 20 ቀናት ሊራዘም እንደሚችል ገልጿል። ቦርዱ ግን በዋናነት ሂደቱን ጠብቆ በተያዘለት ጊዜ ገደብ ውስጥ ይፋ ለማድረግ እየሰራ ስለመሆኑ በዛሬው ዕለት በነበረው ጋዜጣዊ መግለጫ ላይ ተነስቷል። ቆንጅትና ሶሎሞን። መልካም። ባልደረባችን አላዛር ታደለ በቀጥታ መስመራችን ላይ ተገኝተ የኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ ውጤቶችን በተመለከተ የሰጠውን ማብራሪያ አስመልክተ ላቀረብክልን መረጃ በጣም እናመሰግናለን። መልካም ምሽት ይሁንልህ።